ምዕራፍ 13 ባላእምሮ ልጅ የአባቱን ተግሳጽ ይሰማል፣ ፌዘኛ ግን ተግሳጽን አይሰማም። ሰው ከአፉ ፍሬ መልካምን ይበላል፣ የአመፀኞች ነፍስ ግን ግፍን ትሻለች። አፉን የሚጠብቅ ነፍሱን ይጠብቃል፣ ከንፈሩን የሚያሞጠሙጥ ግን ጥፋት ያገኘዋል። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፤ የትጉ ነፍስ ግን ትጠግባለች። ጻድቅ ሐሰትን ይጠላል፣ ኀጥእ ግን ያሳፍራል ያስነውራልም። በመንገዱ ያለ ነውር የሚሄደውን ጽድቅ ይጠብቀዋል፣ ኀጢአት ግን ኀጢአተኛውን ይጥለዋል። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ድሃ የሚያስመስል አለ፣ ነገር ግን እጅግ ባለጠግነት አለው። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ተግሳጽን አይሰማም። ሁል ጊዜ ለጻድቃን ብርሃን ነው፣ የኀጥአን መብራት ግን ይጠፋል። በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት። በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ግን ትበዛለች። የምትዘገይ ተስፋ ልብን ታሳዝናለች፣ የተገኘች ፈቃድ ግን የሕይወት ዛፍ ናት። ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል፣ ትእዛዝን የሚፈራ ግን በደህንነት ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው። መልካም ዕውቀት ሞገስን ይሰጣል፣ የወስላቶች መንገድ ግን ሸካራ ናት። ብልህ ሁሉ በእውቀት ይሠራል፣ ሰነፍ ግን ስንፍናውን ይገልጣል። መጥፎ መልእክተኛ በክፉ ላይ ይወድቃል፣ የታመነ መልእክተኛ ግን ፈውስ ነው። ድህነትና ነውር ተግሣጽን ቸል ለሚሉ ነው፣ ዘለፋን የሚሰማ ግን ይከብራል። የተፈጸመች ፈቃድ ሰውነትን ደስ ታሰኛለች፣ ሰነፎች ግን ከክፉ መራቅን ይጸየፋሉ። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። ክፉ ነገር ኀጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካሙን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኀጢአተኛ ብልጥግና ግን ለጻድቅ ትጠበቃለች። በድሆች እርሻ ላይ ብዙ ሲሳይ አለ፣ ከፍርድ መጉደል የተነሳ ግን ይጠፋል። በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገሥጸዋል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል፣ የኀጥአን ሆድ ግን ይራባል። ምዕራፍ 14 ብልሃተኛ ሴት ቤቷን ትሠራለች፣ ሰነፍ ሴት ግን በእጇ ታፈርሰዋለች። በቅን የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣምም ግን ይንቀዋል። በሰነፍ አፍ የትዕቢት በትር አለ፣ የጠቢባን ከንፈር ግን ትጠብቃቸዋለች። በሬ በሌለበት ስፍራ እህል አይገኝም፣ ብዙ ሲሳይ ግን በበሬዎች ኃይል ነው። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል። ፌዘኛ ሰው ጥበብን ይፈልጋል አያገኛትም፣ ለአስተዋይ ግን ዕውቀትን ማግኘት አያስቸግረውም። ከሰነፍ ሰው ፊት ራቅ፣ በእርሱ ዘንድ የዕውቀትን ከንፈር አታገኝምና። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው፣ የሰነፎች ስንፍና ግን ሽንገላ ነው። ሰነፍ በኀጢአት ያፌዛል፣ በቅኖች መካከል ግን ቸርነት አለች። የራሱን ሐዘን ልብ ያውቃል፣ ከደስታውም ጋር ሌላ ሰው አይገናኝም። የኀጥአን ቤት ይፈርሳል፣ የቅኖች ማደሪያ ግን ያብባል። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። በሳቅ ደግሞ ልብ ያዝናል፣ የደስታም ፍጻሜ ልቅሶ ነው። ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል፣ ጻድቅም ሰው ደግሞ በራሱ።
የዋህ ቃልን ሁሉ ያምናል ብልህ ግን አካሄዱን ይመለከታል ጠቢብ ሰው ይፈራል ከክፉም ይሸሻል ሰነፍ ግን ራሱን ታምኖ ይኮራል ቁጡ ሰው በስንፍና ይሰራል አስተዋይ ግን ይታገሳል አላዋቂዎች ሰዎች ስንፍናን ይወርሳሉ ብልሆች ግን ዕውቀትን እንደ ዘውድ ይጭናሉ ኃጢአተኞች በደጎች ፊት ይጎነበሳሉ ኃጣንም በጻድቃን በር ድሃ በባልንጀራው ዘንድ የተጠላ ነው የባለጠጋ ወዳጆች ግን ብዙዎች ናቸው ባልንጀራውን የሚንቅ ይበድላል ለድሃ ግን የሚራራ ምስጉን ነው ክፉ የሚያደርጉ ይስታሉ ምሕረትና እውነት ግን መልካምን ለሚያደርጉ ናቸው በድካም ሁሉ ልምላሜ ይገኛል ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ የጠቢባን ዘውድ ባለጠግነታቸው ነው የሰነፎች ስንፍና ግን ስንፍና ነው እውነተኛ ምስክር ነፍሶችን ያድናል በሐሰት የሚናገር ግን ሸንጋይ ነው እግዚአብሔርን ለሚፈራ ጠንካራ መታመን አለው ለልጆቹም መጠጊያ ይኖራል ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው የንጉሥ ክብር በሕዝብ ብዛት ነው በሰው ጥቂትነት ግን የገዥ ጥፋት አለ ለትዕግሥተኛ ሰው ብዙ ማስተዋል አለው ቁጡ ግን ስንፍናውን ከፍ ከፍ ያደርጋል ትሑት ልብ የሥጋ ሕይወት ነው ቅንዓት ግን አጥንትን ያነቅዛል ድሃን የሚያስጨንቅ ፈጣሪውን ይሰድባል ለድሃ ምሕረትን የሚያደርግ ግን ያከብረዋል ኃጥእ በክፋቱ ይደፋል ጻድቅ ግን በእውነቱ ይታመናል በአዋቂ ልብ ጥበብ ትቀመጣለች በሰነፎች ውስጥ ግን አትታወቅም ጽድቅ ሕዝብን ከፍ ከፍ ታደርጋለች ኃጢአት ግን ሕዝብን ታስነውራለች አስተዋይ አገልጋይ በንጉሥ ዘንድ ይወደዳል በሚያሳፍር ላይ ግን ቁጣው ይሆናል ምዕራፍ 15 የለዘበች መልስ ቁጣን ትመልሳለች ሸካራ ቃል ግን ቁጣን ታስነሳለች የጠቢባን ምላስ ዕውቀትን ያሳምራል የሰነፎች አፍ ግን ስንፍናን ያፈልቃል የእግዚአብሔር ዓይኖች በስፍራ ሁሉ ናቸው ክፉዎችንና ደጎችን ይመለከታሉ ፈዋሽ ምላስ የሕይወት ዛፍ ነው የጠማማ ምላስ ግን ነፍስን ይሰብራል ሰነፍ የአባቱን ተግሳጽ ይንቃል ዘለፋን የሚቀበል ግን አእምሮ የበዛ ነው በጻድቅ ሰው ቤት ብዙ ኃይል አለ የኃጥእ ሰው መዝገብ ግን ሁከት ነው የጠቢባን ከንፈር ዕውቀትን ትዘራለች የሰነፎች ልብ ግን እንዲህ አይደለም የኃጣን መሥዋዕት በእግዚአብሔር ዘንድ አስጸያፊ ነው የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው የኃጣን መንገድ በእግዚአብሔር ዘንድ አስጸያፊ ነው እርሱ ግን ጽድቅን የሚከተል ይወዳል ክፉ መቅሰፍት መንገድን በተወሰው ላይ ይመጣል ዘለፋንም የሚጠላ ይሞታል ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው ይልቁንም የሰዎች ልብ የታወቀ ነው ፌዘኛ ሰው የሚዘልፈውን አይወድም ወደ ጠቢባንም አይሄድም ደስ ያለው ልብ ፊትን ያበራል በልብ ሐዘን ግን ነፍስ ትሰበራለች የአዋቂ ልብ ዕውቀትን ይፈልጋል የሰነፎች አፍ ግን በስንፍና ይሰማራል ልቡ የሚያዝን ሰው ዘመኑ ሁሉ የከፋች ናት የልብ ደስታ ግን ሁል ጊዜ እንደ ግብዣ ነው እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ቁጡ ሰው ጠብን ያነሳሳል ትዕግሥተኛ ሰው ግን ጸጥ ያሰኘዋል የታካች መንገድ እንደ እሾህ አጥር ናት
የጻድቃን መንገድ ግን የተደለደለች ናት። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ይንቃል። ልብ ለሌለው ሰው ስንፍና ደስታ ናት፣ አስተዋይ ግን አካሄዱን ያቀናል። ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል፣ መካሮች በበዙበት ዘንድ ግን ይጸናል። ሰው በአፉ መልስ ደስ ይለዋል፣ ቃልም በጊዜው ምንኛ መልካም ነው። በታች ካለው ከሲኦል ያመልጥ ዘንድ የሕይወት መንገድ አስተዋዩን ሰው ወደ ላይ ይወስደዋል። እግዚአብሔር የትዕቢተኞችን ቤት ይነቅላል፣ የባልቴትን ዳርቻ ግን ያጸናል። የበደለኛ አሳብ በእግዚአብሔር ዘንድ አጸያፊ ናት፣ ያማረ ቃል ግን ጥሩ ነው። ትርፍ ለማግኘት የሚሳሳ ሰው የራሱን ቤት ያውካል፣ መማለጃን የሚጠላ ግን በሕይወት ይኖራል። የጻድቅ ልብ መልሱን ያስባል፣ የኃጥአን አፍ ግን ክፋትን ያፈልቃል። እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል። የዓይን ብርሃን ልብን ደስ ያሰኛል፣ መልካም ወሬም አጥንትን ያለመልማል። የሕይወትን ተግሣጽ የሚሰማ ጆሮ በጠቢባን መካከል ይኖራል። ተግሣጽን ቸል የሚል የራሱን ነፍስ ይንቃል፣ ዘለፋን የሚሰማ ግን አእምሮ ያገኛል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትሕትናም ክብረትን ትቀድማለች። ምዕራፍ 11 አባይ ሚዛን በእግዚአብሔር ፊት አጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። ቅኖችን ቅንነታቸው ትመራቸዋለች፣ ወስላቶችን ግን ጠማምነታቸው ታጠፋቸዋለች። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። የፍጹም ሰው ጽድቁ መንገድን ያቀናለታል፣ ኀጥ ግን በኀጢአቱ ይወድቃል። ቅኖችን ጽድቃቸው ይታደጋቸዋል፣ ወስላቶች ግን በምኞታቸው ይጠመዳሉ። ኀጥ በሞተ ጊዜ ተስፋው ይቈረጣል፣ የኃያል አለኝታም ይጠፋል። ጻድቅ ከጭንቀት ይድናል፣ ኀጥንም በሱ ፈንታ ይመጣል። ዝንጉ ሰው በአፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ። በጻድቃን ልማት ከተማ ደስ ይላታል፣ በኀጣንም ጥፋት እልል ትላለች። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኀጣን አፍ ግን ትገለበጣለች። ወዳጁን የሚንቅ እርሱ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለሐሜት የሚሄድ ምስጢሩን ይገልጣል፣ በመንፈስ የታመነ እግር ነገሩን ይሰውራል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል። ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስነትን የሚጠላ ግን ይድናል። ሞገስ ያላት ሴት ክብርን ታገኛለች፣ ሐኬተኞችም ሀብትን ያገኛሉ። ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጎዳል። የኀጥእ ሰው ሙያ ሐሰተኛ ነው፣ ጽድቅን የሚዘራ ግን የታመነ ዋጋ አለው። በጽድቅ የሚጸና በሕይወት ይኖራል፣ ክፋትን የሚከተል ግን ለሞቱ ነው። ልበ ጠማሞች በእግዚአብሔር ዘንድ አጸያፊ ናቸው፣ በመንገዳቸው ፍጹማን የሆኑ ግን የተወደዱ ናቸው። ክፉ ሰው እጅ በእጅ ሳይቀጣ አይቀርም፣ የጻድቃን ዘር ግን ይድናል። የወርቅ ቀለበት በር የአፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። የጻድቃን ምኞት በጎ ብቻ ነው፣ የኀጥአን ተስፋ ግን መቅሰፍት ነው። ያለውን የሚበትን ሰው አለ ይጨመርለታልም፣ ያለ ቅጥ የሚነፍግም ሰው አለ ይደህያልም። የምትባረክ ነፍስ ትጠግባለች፣ የረካም እርሱ ደግሞ ይረካል። እህልን የሚያስቀር ሰው በሕዝብ ዘንድ ይረገማል፣ በረከት ግን በሚሸጠው ራስ ላይ ነው። መልካምን ተግቶ የሚሻ ደስታን ይፈልጋል፣ ክፉን በሚፈልግ ግን ክፉ ይመጣበታል። በባለጠግነቱ የሚተማመን ሰው ይወድቃል፣ ጻድቃን ግን እንደ ቅጠል ይለመልማሉ። ቤቱን የሚያውክ ሰው ነፍስን ይወርሳል፣ ሰነፍም ለጠቢብ ተገዢ ይሆናል።
የጻድቅ ፍሬ የህይወት ዛፍ ናት ነፍሶችንም የሚሰበስብ እርሱ ጠቢብ ነው እነሆ ጻድቅ በመድር ላይ ፍዳውን የሚቀበል ከሆነ ይልቁንስ ኃጥእና አመጸኛ እንዴት ይሆናሉ ምዕራፍ 12 ተክሳጽን የሚወድ ዕውቀትን ይወዳል ዘለፋን የሚጠላ ግን ደንቆሮ ነው ደና ሰው ከእግዚአብሔር ዘንድ ሞገስን ያገኛል ተንኮለኛውን ሰው ግን ይቀስፈዋል ሰውን አመጻ አያጸናውም የጻድቃን ስር ግን አይንቀሳቀስም ልባም ሴት ለባሏ ዘውድ ናት አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት የጻድቃን ሐሳብ ቅን ነው የኃጥአን ምክር ግን ተንኮል ነው የኃጥአን ቃል ደምን ለማፍሰስ ትሸምቃለች የቅኖች አፍ ግን ይታደጋቸዋል ኃጥአን ይገለበጣሉ ደግሞም አይገኙም የጻድቃን ቤት ግን ጸንቶ ይኖራል ሰው በጥበቡ ይመሰገናል ልቡ ጠማማ የሆነ ሰው ግን ይናቃል ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረ ሰው ይሻላል ጻድቅ ሰው ለእንስሳው ነፍስ ይራራል የኃጥአን ምህረት ግን ጨካኝ ነው ምድሩን የሚሰራ ሰው እንጀራ ይጠግባል ለከንቱ ነገር የሚሮጥ ግን አምሮ ይጎደለው ነው የኃጥአን ፍቃድ የክፉዎች ወጥመድ ናት የጻድቃን ስር ግን ፍሬን ያፈራል ክፉ ሰው በከንፈሩ ኃጢአት ይጠመዳል ጻድቅ ግን ከመከራ ያመልጣል የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች ሰውም እንደ እጁ ሥራ ዋጋውን ይቀበላል የሰነፍ መንገድ በዓይኑ የቀናች ናት ጠቢብ ግን ምክርን ይሰማል የሰነፍ ቁጣ ቶሎ ይታወቃል ብልህ ሰው ግን ነውርን ይሰውራል እውነተኛን ነገር የሚናገር ቅን ነገርን ያወራል የሐሰት ምስክር ግን ተንኮልን ያወራል እንደሚዋጋ ሰይፍ የሚለፈልፍ ሰው አለ የጠቢባን ምላስ ግን ጤና ነው የእውነት ከንፈር ለዘላለም ትቆማለች ውሸተኛ ምላስ ግን ለቅስበት ነው ክፉን በሚያስቡ ልብ ውስጥ ተንኮል አለ በሰላም ለሚመክሩ ግን ደስታ አላቸው ጻድቅን መከራ አያገኘው ኃጥአን ግን ክፋትን የተሞሉ ናቸው ውሸተኛ ከንፈር በእግዚአብሔር ዘንድ አጸያፊ ነው እውነትን የሚያደርጉ ግን በእሱ ዘንድ የተወደዱ ናቸው ብልህ ሰው ዕውቀትን ይሸሽጋል የሰነፎች ልብ ግን ስንፍናን ያወራል የትጉ እጅ ትገዛለች የታካች እጅ ግን ትገብራለች ሰውን የልቡ ሐዘን ያዋርደዋል መልካም ቃል ግን ደስ ያሰኘዋል ጻድቅ ለባልንጀራው መንገድን ያሳያል የኃጥአን መንገድ ግን ታስተዋለች ታካይ ሰው አደን ምንም አያድንም ለሰው የከበረ ሀብት ትጋት ነው በጽድቅ መንገድ ላይ ሕይወት አለ በጎዳናውም ሞት የለም